ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን ባርካለን። እንደምን ሰነበታችሁ? እንዴት አላችሁ? እኛ ሁላችንም ሰላም ነን። እግዚአብሔርን እናመሰግናለን። ሁላችንም አለን እንግዲህ የጌታ ኢየሱስ ክርስቶስን መገለጥ እየተበቀን በፊቱ አለን። እግዚአብሔርን እጅግ እንባርካለን። ዛሬ እግዚአብሔርን ቃል በዚህ በማለዳ ስንቅ ፕሮግራማችን سنከፋፈል በተለይ ትኩረት ላይ ያደረግን ያለን በመጨረሻው ዘመን ላይ ስለሚኖር የጸጋ አገልግሎት ምንድነው ሊኖረን የሚገባው ዕውቀት ከዚህ አንጻር ጸጋን ለእግዚአብሔር መንግስት ከመዋል ጋር በተገናኘ ለናድርገ የሚገባው ለተነቀቅበት የሚገባው ጉዳይ ምንድነው ሚለውን ያያየን ያለነው በተለይ ባለፈው ሳምንት ላይ ራይን በተመለከተ ራይ የሌለው ህዝብ መረን ይሆናል ብሎ እግዚአብሔር ስለተናገረ አገልግሎት ራይ ያለው መሆን አለበት የሚለውንና ከዚህ አንጻር ራይ ምንድነው የሚለውን የተወሰነ ነገር ለማየት ሞክረናል እና በዛ ቀጣይ ክፍልን ዛሬን አብረን ለማየት እንሞክራለን። ከእግዚአብሔር ቃል በኤርምያስ ምዕራፍ 1 ቁጥር 11 ላይ ያለውን ክፍል እናያለን። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ ተጋለሁና መልካም አይተሃል አለኝ ይላል። ቁጥር 13 ላይ ሁለተኛ ጊዜ እግዚአብሔር ቃል ምን ታያለህ እያለ ወደኔ መጣ። እኔም የሚፈላ አፍላል አያለሁ ፊቱም ከሰሜን ወገን ነው አልሁ ይላል። እግዚአብሔርም እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በመድሪቱ በተቀመጡ ሁሉ ላይ ይገለጣል። እነሆ እኔ በሰሜን ያሉትን የመንግስታት ወገኖች ሁሉ ጠራለሁ ይላል እግዚአብሔር። እነርሱ ይመጣሉ፣ ያንዳንዳቸው በኢየሩሳሌም በር መግቢያ በዙሪያ በቀጥራ ሁሉ ላይ በይሁዳ ከተሞች ሁሉ ላይ በዙፋናቸው ያስቀምጣሉ። ስለ ክፋታቸው ሁሉ እኔን ስለተወ ሌሎች አማልክትም ስላጠኑ ለጃቸውም ስራ ስለሰገዱ ፍርዴ በእነርሱ ላይ እናገራለሁ። አንተ ወገብህን ታጠቅ፣ ተነስ፣ ያዘዝኩን ሁሉ ንገራቸው፣ በፊታቸውም እንዳላስፈራ አትፍራቸው ይላል። ከዛ ቁጥር 19 ላይ ነገር ግን አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል። ቁጥር 11 ላይ ኤርምያስ ሆይ ምን ታያለህ እያለ ወደኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ ተጋለሁና መልካም አይተሃል አለኝ ይላል። አብረን እንጸልይና ስለ ራእይ እንነጋገራለን። ቅዱስ አምላካችን እግዚአብሔር ሆይ እናመሰግናለን። አንተ ታላቅ አምላክ የተፈራህ ቅዱስ ጌታ ነህና ሁሉ ለአንተ ክብር ይሁን። ዛሬም እንደገና በዚህ ጠዋት በፊት እንድንሆን ስለረዳህን እናከብርሃለን። አንተ የምታየውን ነገር እንድናይ፣ አንተ ያሰብከውን ነገር እንዲገባ እንድንረዳ፣ የልቦናችንም አይኖች እንዲከፈቱ በጌታችን በኢየሱስ ክርስቶስ ስም ጸልያለን። ክብር በሰማይና በምድር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እናመሰግናለን። በዚህ በኤርምያስ ምዕራፍ 1 ላይ ያየነው እግዚአብሔር ጥያቄ ለኤርምያስ ሲጠይቀው ምን ታያለህ ኤርምያስ አለው ይላል። ኤርምያስ ያየውን ነገር ሲናገር መጽሐፉ ሲነግረን አያለሁ አለው። የማየው የለውዝ በትር ነው የማይ አለው። ይሄ እግዚአብሔርና ኤርምያስ የተገናኙበት ነጥብ ነው። ስለዚህ ኤርምያስ ያየው ነገርና የእግዚአብሔር ደግሞ ኤርምያስ እንዲያይ የፈለገው ነገር ስለነበረ ምን አለ? ልክ ነህ አለው። እኔ የፈጸመው ዘንድ በቃሌ ተጋለሁ፣ ያንን ያየኸውን ነገር ለመፈጸም እኔ ተጋለሁ እና አንተ መልካም ነው ያየኸው አለው። ስለዚህ ራእይ ሁልጊዜ እግዚአብሔር የሚሰጠን ነው ብለን ባለፈው ሳምንት እንደተነጋገርነው ራእይ የሚሰጠን ከሆነ ራሱ እግዚአብሔር የሚያየው ነው እንጂ እኛ ብቻ የምናየው አይደለም። ስለዚህ እግዚአብሔር አየው ማለት ምን ማለት ነው? የእግዚአብሔር ቃል ይደግፈዋል ወይ ማለታችን ነው። እግዚአብሔር ቃሉ ስለሆነ ያ ቃል የሚደግፈው ከሆነ ይህ የምናየው ነገር
ራይ ብለን ያየነው ነገር ከእግዚአብሔር ቃል ድጋፍ ያለው ከሆነ ራሱ እግዚአብሔር ያየው ነው ማለት ነው። ስለዚህ መልካም ነው ያየው ብሎ እግዚአብሔር እንዲናገር የሚያደርገው የሰጠን ራሱ መሆኑና እሱም ከኛ ጋር አብሮ የሚሰራው መሆኑ ነው። በጣም የሚገርመው ቃል እዚህ ላይ አስተውሉ። እፈጽመው ዘንድ ያለ ማን ነው? ራሱ እግዚአብሔር ነው። እናንተ ውስጥ ራይ እግዚአብሔር ያስቀምጥ እንጂ በእናንተ ውስጥ ያለውን ራይ የሚፈጽመው ግን ራሱ እግዚአብሔር ነው። ስለዚህ እኔ ተጋለሁ ምን ለማድረግ? ለመፈጸም። የትኛውን? በእናንተ ውስጥ ያስቀመጥኩትን ራይ፣ ያያችሁትን ራይ ይላል። ከዚህ ተነስተን ባለፈው ሳምንት ያየናቸው አንዳንድ ክፍሎች ነበሩ። እነሱን እናያለን። በተለይ አንድ ስድስት ነጥቦች ለማየት ሞክረን ነበረ። አንደኛው የኔ ራይ ምን እንደሆነ እንዴት አውቃለሁ ያለው ክፍል ነው። እንግዲህ ይሄ የመጀመሪያው ነጥብ የምናየው ያንተ ራይ እግዚአብሔር ባንተ ውስጥ ያስቀመጠው የእግዚአብሔር ዓላማ ነው እንጂ አንተ በልብህ የፈጠርከው ጉዳይ አይደለም። የመጀመሪያው ነጥብ እሱን ማወቅ ያስፈልጋል። ይሄ ስንል ያ የምታየው ያ የምታስበው ነገር ከእግዚአብሔር ቃል ከራሱ ከእግዚአብሔር ህልውና ጋር የተቆራኘ ነው ወይ ነው። እንግዲህ ምን ማለት ነው? የምታዩት ራእይ ከእግዚአብሔር ቃል ውጪ የሚሄድ ከእግዚአብሔር ቃል ውጪ የሚያሰራችሁ ከሆነ እሱ የእግዚአብሔር የሰጣችሁ ራእይ አይደለም። እንግዲህ የጸጋ ስጦታ ብለን የምንጠራው ውስጣችሁ የተቀመጠው ነገር ምንድም? ለምሳሌ ወንጌል መስበክ በውስጣችሁ ከሞላ እግዚአብሔር ወንጌል እየሰበካችሁ ገንዘብ እንድትሰበስቡ አይደለም ራእይ የሚሰጣችሁ። ሰዎችን ወደ እግዚአብሔር መንግስት እንድትሰበስቡ ነው። እሱ ነው የሚታያችሁ ራእይ። በመገለጥ አገልግሎት እግዚአብሔር ውስጣችሁ ያስቀመጠው ነገር ሲኖር የእግዚአብሔርን እውነት ለሰዎች በመንገር ሰዎች ወደ እግዚአብሔር እውነት እንዲመጡ ሲደረግ ማየት ነው እንጂ የናንተ መገለጥ የሰዎችን ጉዳይ የገለጣችሁ ሰዎች ለናንተ መቋቋሚያ ገንዘብ እንዲሰጧችሁ የሚያደርግ አይደለም። ራይ የምንለው የጸጋ ስጦታችን ውስጥ ራይን የምንተረጉመው እግዚአብሔር ያየውን ነገር እሱን በእኛ ህይወት ውስጥ ራሱ እግዚአብሔር ሲሰራው እንደ እግዚአብሔር ፈቃድ ራሳችን ለስራው ስናዘጋጅ የምናገኘው ነገር ነው። ስለዚህ ራእይ ምን እንደሆነ እንዴት አውቃለሁ ለምትሉ ሰዎች ባለ ራእይ ሰጪው እግዚአብሔር እንደሆነ ካወቅን ከራሱ ከእግዚአብሔር ጋር ግንኙነት መፍጠር ይኖርብናል። ሰጪው የሰጠውን ነገር ይገልጥልናል። ከዛ ባሻገር ውስጣችን የተቀመጠ ነገር ምን እንደሆነ ቁጭ ብለን መመርመር ያስፈልገናል። ያ ሙሉ የሆነ ነገር ውስጣችን ያለ ነገር እግዚአብሔር በእኛ ውስጥ ያስቀመጠው ነገር ስለሆነ ከእግዚአብሔር ቃል ጋር ስናስተያየው የማይቃረን ስለሆነ ያ በውስጣችን ያለ ራእይ እንደሆነ ልናውቅ እንችላለን። ሁለተኛ ለማየት ባለፈው ሳምንት የሞከርነው ብዙ መሻቶች ቢኖሩን እንዴት አደርጋለሁ የሚል ነው። መጽሐፍ ቅዱሳችን ላይ የልብን መሻት ሰጣለሁ ብሎ እግዚአብሔር ቃል ይናገራል። እግዚአብሔር የቅድ አምላክ ነው፣ የፕሮግራም አምላክ ነው። ስለዚህ ምሳሌ ላይ የምናየው በሰው ልብ ውስጥ ብዙ ሐሳብ አለ ይላል። የእግዚአብሔር ፈቃድ እሱ ግን ይፈጸማል፣ ይከናወናል። በእግዚአብሔር ፈቃድ ውስጥ ያሉ ነገሮች ከእናንተ መሻት ውስጥ አሉ ማለት ነው። ያን እግዚአብሔር እያጎላው እያሰፋው ይሄዳል። እናንተም እንደ ሰው እንደ ባለ አእምሮ እንደ እግዚአብሔር ሰዎች እንደ መንፈሳዊ ሰዎች መመርመር አለባችሁ። ብዙ መሻቶች ሊመጡ ይችላሉ፣ ግን ከነዛ ውስጥ የእግዚአብሔር የሆኑ ነገሮች እየጎሉና እየጎለበቱ ይሄዳሉ። ስለዚህ ይሄን ፕሮግራምህን፣ እቅድህን፣ ዓላማህን ለእግዚአብሔር አደራ ትሰጠዋለህ። በዚህ ጉዳይ ላይ እሱ እግዚአብሔር የሚፈጽም ስለሆነ ቀደም ብለን በቁጥር አንድ ላይ በተነጋገር ነው እንዳየ ነው የሰጠው እግዚአብሔር
ብቻ ሳይሆን የሚፈጽመው ራሱ እግዚአብሔር ስለሆነ እኛ ውስጥ የበዙ መሻቶች ቢኖሩም እንኳን ከመሻታችን ውስጥ የእግዚአብሔርና ከእግዚአብሔር ቃል ጋር የሚሄዱ ነገሮች መኖራቸውን ማሰብ አለብን። ይሄን ምን ለየው በእግዚአብሔር ቃል መሰረት ነው። ይሄን ምን ለየው ደግሞ ያን ስናስብ የሚሰማን ሰላም፣ ያንን ስናደርግ የሚሆንልን ክንውን፣ ሰዎች ያንን ስናደርግ የሚረኩ ከሆነ ፍሬ የሆነ ነገር የምናይበት ከሆነ ከነዛ መሻቶች ውስጥ እግዚአብሔር የለየው የሚሄድ ነገር አለ። ሌላው ያ መሻቱል ጊዜ እይታ ያለው መሻት ነው። ድንግዝግዝ ያለ ሳይሆን ያ በዛ መሻት ውስጥ ከብዙዎች መሻቶች መካከል አንዱና ሁለቱን ስዕሉን የምናየው መሆን አለበት። ፍጻሜው የትኛው እንደሆነ የምናየው መሆን አለበት ማለት ነው። ስለዚህ ብዙ መሻቶችን መካከል እያጠራን እንደምንሄድ ማወቅ ያስፈልጋል። ሌላው ለማየት የሞከረው በሶስተኛ ደረጃ ለራእይ መሰናክል የሚሆኑ ነገሮችን ለማሸነፍ ስልቱ ምንድን ነው የሚለው ነው። ይህ በጣም ወሳኝ ጥያቄ ነው። ብዙ ሰዎች ራእይ ያላቸው ተሰናክለው ወድቀዋል። ግን የመጀመሪያው ነገር ራእይ እንዳይሰናከል ከፈለግን የእግዚአብሔር ቃል የሚለውን መሆንና ለመኖር ራሳችን ማዘጋጀት ነው። ይህን ደግመዋለሁ። የእግዚአብሔር ቃል ሁኑ የሚለውን ነገር መሆን ከጀመርን ከግል ማንነታችን፣ በትዳራችን ውስጥ፣ በስራ ጓደኞቻችን ውስጥ፣ በቤተሰቦቻችን በሩቅና በቅርብ ካሉት ውስጥ፣ በአገልግሎታችን ውስጥ እንደ እግዚአብሔር ቃል ለመሆን ራሳችን ካዘጋጀን መሰናክል አይመጣም ማለት አይደለም። ግን ማለፍ የምንችለው ጉልበታም የምንሆነው ስንቆጠብ ነው። አንዳንዱ በደንብ አዳም አንዳንዱ ከነዚህ ነገሮች ራቅ ይለናል። ሐዋርያ ጳውሎስ ጢሞቴዎስን ባዘዘው ጊዜ እንደዚህ ካሉ ነገሮች ራቅ ይለዋል። አያችሁ፣ አንዳንድ ራእዮቻችን የሚበላሹትና መሰናክል የሚጥለን ራቅ ከተባለው ነገር መራቅ ካቃተን ነው። ከዚህ አንጻር የእግዚአብሔር ቃል የሚነግረን በተለይ በሮሜ 12 ላይ ሰውነታችንን እኛን የሚፈትነውን ሰውነታችንን መስዋዕት ማድረግ ይጠይቃል። መስዋዕት አድርጉ ይላል። ቃሉም ከሚነግረን ስንነሳ ስለ ሩጫ ስለ ትግል እንኳን ሲናገር በትክክል እና በቁም ነገር የሚታገል የድሉ አክሊል የሚያገኝ ይሆናል ይላል። ስለዚህ በምንታገልበት ሩጫ አገልግሎት ላይ ራያችንን የሚጥሉ የሚያኮላሹ ነገሮች መኖራቸው እውነት ስለሆነ ግን ራያችን ላይ ስንጓዝና ስንሰራ መሰናክሎቻችንን ድል ለማድረግ የሚያስችለው ጽኑ የሆነ ነገር ነው። ከዛ ሌላ ግን በጣም ማወቅ ያለብን የራያችንን ፍጻሜ ያለውን ክብር ማሰብ ስንጀምር ከዙሪያችን የከበቡ ያንን ክብር የሚያስጥሉ ምናምንቴ ነገሮችን እንንቃቸዋለን። ይሄ በጌታ በኢየሱስ ክርስቶስ ሕይወት የምናየው ነው። ምክንያቱም ከፊት ያለውን ደስታ ይላል፣ ያን ደስታ በማሰብ በዙሪያ የከበበውን መከራ ለመቋቋም ወስኖ በመስቀል ላይ የተሰዋበት ምክንያት ከዚህ መከራ በኋላ የሚያገኘውን ደስታ አስበው በመስቀል ላይ ታገሰ እና ብዙ ችግሮች ትግስተኛ የሚያደርገን ለማለፍ ልባችንን የምናጠነክርበት አንደበታችንን የምንቆጥብበት ራእዩን ማየታችንና ከራእዩ የሚገኘውን ግብ በትክክል ሲገባን ነው። ስለዚህ መሰናክልን መሻገር የሚቻለው በዚህ መልክ ነው። ሌሎችም ማሳዎች ይኖራሉ፣ ወደፊት ስንነጋገር እናያቸዋለን።
ሌላው ትክክለኛና ቅድሚያ የሚሰጠው የህይወት አቅጣጫ እንዴት አስቀምጣለሁ የሚል ነው። አይ ፕራዮሪቲ የሚባል ነገር አለ። ቅድሚያ የሚሰጠው ነገር የመጀመሪያው ነገር እኛ መንፈሳዊ አገልግሎት የምናገለግልነን የእግዚአብሔር መንፈስ በእኛ ውስጥ አለ። ደግሞ በስጋ የምንኖር ስለሆንን ስጋዊ ነገሮችን የሚያስፈልጉናሉ፣ መንፈሳዊ ነገር የሚያስፈልገናል። ስለዚህ ቅድሚያ የምንሰጠው የሚባለውን ነገር በተመለከተ ወይ በሰዓት ነው ቅድሚያ የምንሰጠው፣ ሰዓት በመጨመር በመቀነስ ሊሆን ይችላል፣ ወይም ደግሞ መጀመሪያ በማድረግና ሁለተኛ በማድረግ ሊሆን ይችላል። ሌላው በዘመን በእድሜ ዘመናችን ውስጥ በወጣትነት በመካከለኛ ጉልምስና ዘመን በሽምግልና የምንሰራቸው ስራዎች ሊሆኑ ይችላሉ። ስለዚህ በእነዚህ እንቅስቃሴዎች ውስጥ ግን በእነዚህ የእድሜ ክልል ውስጥ ግን ሁልጊዜ ቅድሚያ የሚሰጠው በእግዚአብሔር መንግስት የመኖራችን ጉዳይ ነው። ስለዚህ ወጣትም ህፃንም ጎልማሳም ሽማግሌም ብንሆን ወደ ተጠራንበት ጥሪና ወደ ፍጻሜያችን የእግዚአብሔር መንግስት መግቢያ ጊዜያችን ስለማናውቅ ሁል ጊዜ ዝግጁ የምንሆነው ለመንፈሳዊ ነገራችን ቅድሚያ በመስጠት ነው። ይሄ ከዚህ ከመንፈሳዊና ከስጋዊ ነገር አንጻር ነው። መንፈሳዊ ነገር በሚመስል ጉዳይስ ቅድሚያ የምንሰጠው ምንድነው የሚለውን ማሰብ ያስፈልጋል። ለምሳሌ የህይወታችን አቅጣጫ ላይ ትኩረት የምናደርገው የመጀመሪያው ነገር ከጠራን ጌታ ጋር ያለን የግል ግንኙነት ነው። እሱን ሳናውቅ ስራው መስራት አንችልም። ልንሰራው እንችላለን፣ ግን ከሱ ጋር ትክክለኛ በሆነ መልኩ የሚሄድ ስራ አይደለም። ስለዚህ ከጠሪው ጋር የመገናኘት ነገር ቅድሚያ የሚሰጠው ጉዳይ ነው። የጠሪውን ቃል መፈጸም መቻል፣ እንደ እግዚአብሔር ቃል መሄዳችን እርግጠኛ መሆናችን። ወገኖች አንድ ነገር እንድናስብ ያስፈልጋል። ድንገት ዛሬ ብንሄድ ሌሎች ነገሮች ሁሉ ይቀራሉ። የማይቀረው ነገር ፊት ለፊት የምንገናኘውን ጌታ መስለን መገኘታችንና ያለ ነቀፋ ከእግዚአብሔር ቃል አንጻር ደግሞ ቆመን መታየታችን ነው። ስለዚህ እነዚህ ነገሮች ቅድሚያ የሚሰጡ ነገሮች ናቸው። አንዳንድ ጊዜ በጣም ምንቸገረው ማገልገል ከግል ከእግዚአብሔር ጋር ካለን ግንኙነትና ቃሉን ከማጥናታችን በላይ ቦታ ስለምንሰጠው የማገልገልን ቅድሚያ መስጠት ክፋት የሌለው እንደሆነ ቢታወቅም፣ ግን ከጠራን እኛ ውስጥ ሆኖ ከሚያገለግለው ከዛ ከመንፈሱ ጋር ካልተገናኘን የምናገለግለው አንድ ራሱን መንፈስ ቅዱስን አይደለም፣ ሁለት በስጋና በደም ነው የምናገለግለው። ስለዚህ ቅድሚያ የሚለው ነገር በተለይ ከእግዚአብሔር ጋር ፍጻሜያችን እንዲሆን ያለን ህብረት መጠናከርን፣ ከቃሉ ጋር ያለን ህብረት መሰረት መያዙን ማየት ያስፈልጋል። ከዛ በኋላ ነው አቅጣጫችንን ወይም ደግሞ ማድረግና መፈጸም ያለብንን አገልግሎት የምንፈጽመው ማለት ነው። ስለዚህ እንዲህ አይነት ጥያቄ ያላችሁ ሰዎች ምናልባት አሁን ይሄንን ስናገር የሚፈልጓት የትኛውን አገልግሎት ላገልግል የሚለው ላይ ሊሆን ይችላል እና ያልተመለሰ ይመስላችኋል። ግን የሚገርማችሁ ከጌታ ጋር ስትሆኑና የእግዚአብሔርን ቃል በትክክል ስትኖሩለት እሱ ራሱ አገልግሎታችሁ ሆኖ ይገለጣል። እግዚአብሔር ወዳለው ዓላማ የምትሄዱበት መስመር ይሆናል። አሁን ቆይ ትንቢት ልናገር ወይስ ወንጌል ልስበክ ወይስ ደግሞ ላስተምር ወዘተረፍ፣ እሱ አይደለም ጥያቄው። ቅድሚያ የምንሰጠው የህይወታችንን ከጠሪው ጋር ከፍጻሜያችን ፊት ለፊት ከምናገኘው ጌታ ጋር ያለን ግንኙነት ነው። አንድ ነገር በዚህ ቁጥር አራት ላይ ያለውን ልጨርስ። ሰው የሚወፍረው በሚነካካው ምግብ አይደለም፣ ወይም በአጉሊ መነጽር የሚያየው ምግብ አይደለም። ሰው የሚወፍረው ወደ ውስጡ በሚያስገባው ምግብ ነው። እንግዲህ ቢጠቁር ቢቀላ ቢረዝም ቢያጥር የዚህን ሰው ህልውና የሚገልጠው
ምግቡ ወደ ውስጥ ይገባ ነው። አገልግሎት ደግሞ አገልግሎት የሚሆነው አገልግሎትን የሚፈጽመው ጌታ እኛ ጋር መሆኑና እኛ በሱ ውስጥ መሆናችን ነው። እሱን የሚያጎላው የሚያንጸባርቀው የህይወታችን ምሰሶ ከኛ ጋር ከሆነ አገልግሎታችን በራሱ ይገለጣል፣ ከጌታ ጋር ስንሆን ማለት ነው። አምስተኛ ያየነው ባለፈው ሳምንት ለመነጋገር ቀጠሮ የሰጠነው የኔን ራእይ የሚተቹ ቢነሱ ምን አደርጋለሁ የሚል ነው። ይሄ ብዙ ሰዎች ፍርሃት ነው ማለት። ራእይ ውስጣቸው አለ፣ ይቀጣጥላል። ግን አሁን ይሄ አለኝ ብልስ እነዚህ ሰዎች እኮ ስለዚህ ነገር አይፈልጉም፣ ወይም ሰዎች ይህን ፈልጎ ነው ይሉኛል፣ ያለዚያ ደግሞ ሁኔታው የሚመች አይደለም፣ ወይም ያኛው ነገሬን ይቀርብኛል የሚል ከተቺዎች አንጻርም የተነሳ ሰዎች ራዕያቸውን ሊያዳፍኑ ይችላሉ። ግን የመጀመሪያው ነገር ምንድን ነው? እንደ መንፈሳዊ ሰው ራዕይን የሰጠን እግዚአብሔር ስለሆነ ስለ ራዕዩ ተተቸም አልተተቸም ኃላፊነትን የሚወስደው እግዚአብሔር ነው። እኛ የተቀበልነውን ነገር ለማድረግ ነው ጥረት የምናደርገው። አንዳንድ ጊዜ ወዲያው ስንሰራው ስናደርገው ላይከናወን ይችላል። አይ በቃ ይኸው አንድ ዓመት ነው፣ ሁለት ዓመት ነው፣ ሶስት ዓመት ነው ቆይቻለሁ፣ በቃ ነገሩ አልተሳካም ወዘተረፈ እንላለን። ይሄ ለአንዳንድ ሰዎችም ይመቻቸዋል። ይኸው ይህን ያክል ጊዜ ቆየህ ምን ፍሬ ያፈራህ ሊሉ ይችላል። ያ አባባል የሰዎች አባባል ነው። የእግዚአብሔር አባባል ግን ከእርሱ ጋር በታማኝነት ከቆምክ አንተ ሳይገባህ ወይም ሳትረዳው በሕይወት ውስጥ እግዚአብሔር የሚሰራው ሥራ አለ። ስለ ቆምክ ከእግዚአብሔር ጋር ብቻ ስለ ጸናህና ያንን የተቀበልከውን ራእይ አንድም ሁለትም ሶስትም እያደረግህ የምታደርገው ከሆነ አንተ ባልገባህ መልክ ብዙ ሰዎች በዛ ነገር ይታነጻሉ። የእግዚአብሔር ማሰራር በዛ መልክ ስለሚሆን ማለት ነው። ስለዚህ ከትችቶች ይልቅ ሰጪውን እግዚአብሔርን ደስ የሚያሰኝ መሆኑን አረጋግጠ መሄድ ከቻልክ ትችቶች ሁሉ ወደ ኋላ ይቀራሉ። በቃ አንተ ጸንተህ በርትተህ ተስፋ ሳትቆርጥ የጌታን ነገር መስራት ከጀመርክ ትችቶች የሚቀሩ ናቸው። ግን ይህንን ስንል ምን ማለታችን ነው? ያለ ስፍራ ሆነህ ሆነ የምትሰራው፣ ያለ ጥሪ ሆነህ ከሆነ የምትሰራው፣ እግዚአብሔር ያልሰጠህን ሸክም ከሆነ ተሸክመህ የምትሄደው፣ ሰዎች በትክክል ቢገስጹህ መመለስ ከቻልክ መመለስ አለብህ። ግን የእግዚአብሔር ከሆነ ግን በፍጹም የተለያየ ትችቶች ቢኖሩም እየመረመርክ ከእግዚአብሔር ቃል አንጻር መጽናት ያስፈልጋል። የባለፈውን ጥያቄ ያነሳነውን ለመጨረስ ስድስተኛው ራእዩ ተጨባጭ እውነት ለማድረግ ምን አደርጋለሁ ይላል። ራእዩን ተጨባጭ እውነት ለማድረግ ይሄ በጣም ወሳኝ ነገር ነው። መቼም አንድ ነገር ስትሰራ የተጨበጠ ነገር እንዲሆን ትፈልጋለህ። የሚታይ ነገር የሚቆጠር ነገር እንዲሆን እንፈልጋለን። ይሄ እውነት ነገር ነው። መንፈሳዊ ነገር ግን ሁለቱንም ያዘለ ነው። ራእዩ ያየኸው ራእይ አንተ ያየኸውን ራእይ በአንተ ዘመን ላያልቅ ይችላል። ስለዚህ ራእዩን ሌሎች እንዲቀበሉና እንዲገዙት እያደረግህ ከሆነ የምትሄደው በአንተ ዘመን ያ ራእይ ጉዞ ላይ ነው ያለው እንጂ አልቆ ላታየው ትችላለህ። የሚጨርሱ ሌሎች ግሩፖች አሉ ማለት ነው። እንግዲህ በእግዚአብሔር ቃል ለማየት እንደምንሞክረው በአብርሃም ትውልድ ውስጥ እግዚአብሔር ያየው ዓለምን ነው። አብርሃም ግን የተወሰኑ ነው። ከይስሐቅ በኋላ ኬጥሮ ጋር የወለዳቸው ልጆች አይቷል። ከዛ ውጭ ግን እግዚአብሔር ያሳየውን እነዛን የከዋክብት ብዛት አላየም። ከሱ በኋላ ነው ነገሮች የተፈጸሙ የመጡት። ዛሬ መጽሐፍ ቅዱስ እንኳን በአዲስ ኪዳን እናንተ የአብርሃም የእምነት ልጆች ናችሁ ይለናል። አብርሃም አመነ ጽድቅ ነው ተቆጠረለት ስለሚል፣ ስለዚህ እኛ ሁሉ የአብርሃም ልጆች እንደሆንን የሚያሳየውን ያንን ራእይ አየ፣ ከዋክብቶችን አየ፣ ብዛታቸውን አየ። ግን ጨብጦ ያየው ግን
ከወቅቱ አቋያ አልነበረው የተወሰኑ ነገሮች ብቻ ነው ያየው ራይ ከዚህ ማንጻር ተጨባጭ ከመሆን አንጻር ብቻ ሳይሆን እየሰራሁት መሆኔን ርግጠኛ ከሆንኩ የሚፈጽሙት ሌሎች አካሎች እንዳሉ ማወቅ ያስፈልጋል ስለዚህ ሁሉን መጨረስ አንችልም በጣም መታወቅ ያለበት ነገር አንድ ሰው የሚሰራው ውስን ነገር ነው ለምን ዘመኑ ማጭር ስለሆነ ማለት ነው ሁለተኛ አቅሙ ማጭር ስለሆነ እግዚአብሔር ትልቅ ራ ያሳይቶን ሁሉን መፈጸም አንችልም የምንሄድባቸው ደረጃዎች አሉ መስመር ላይ የምናስገባቸው ነገሮች አሉ ሰዎች በመሳሌነት የሄድንባቸው ነገሮች የሚያዩአቸው ነገሮች አሉ ግን ሁሉን ፈጽመን ላንጨርስ እንደምንችል ማወቅ ያስፈልጋል መጽሐፍ ቅዱስ እኮ ጌታ ኢየሱስ ክርስቶስ ዓለምን ለማዳን እንደመጣ መጽሐፍ ቅዱስ ይነግረናል ዮሐንስ ወንጌል 3 16 18 የምናየው የመጣበትን ዓላማ ለሰዎች ኃጢአት ሁሉ መሞቱ ዓለምን ለማዳን ነው ይላል ባለም ላይ ለመፍረድ አይደለም ይላል ግን ዓለም ሁሉ ድኗል ወይ በሱ ዘመን ስንል ሊድን የሚችልበትን መስመር ዘረጋ ሐዋርያትን አስቀመጠ ከዛ ቀጠለ እና የእድሜያችን የምኖርበት ዘመን ማጠር አቅማችን ጉዳይ ሁሉን መፈጸም ስለማንችል አንዱ መረዳት ያለብን ነገር ይሄን እውነት ነው ሌላው ግን ተጨባጭ የሚለው ነገር ምንድነው መሰረታዊ ነገር ይሄ ራእይ በርግጥ ከእግዚአብሔር ነው ወይ ብለን ከእግዚአብሔር የሆነ ራእዩን ይዘን መስመር ጀምረን መንቀሳቀስ ከቻል እሱ ተጨባጭ ነገር ነው ማለት ነው እሱን እንግዲህ ለና የሚያስፈልገው ነገር በተለይ እነዚህ 6 ነጥቦች ከጥያቄ ሆኖ ብዙ ጊዜ ሰዎች ከራእይ አንጻር የሚጠይቁት ነገር ነው ሰፋ ባለ መልኩም ለናየው እንችላለን ሌላው እንግዲህ ጨምረን እንዲሁ ለማየት የምንችለው ነገር የሚከተለው ጊዜ የምናየው ከራእይ አንጻር ለምን እንደምንኖር ማወቅ አለብን የሚለውን ለማየት እንሞክራለን ዓላማ የምንለው ነገር ወይም ደግሞ ህልም የምንለው ነገር እንዴት ሊኖርን እንደቻለና እንደሚችል እና ያለን ከዛ ውጪ ብዙ ሰዎች ባልተከናወነ ህልም ውስጥ እንዲኖሩ የሚያደርጋቸው ችግር ምንድነው? ህልም አላቸው ግን ያልተከናወነ ህልም ነው የሚሆነው። ስለዚህ እሱን ነገር እና ያለን በእያንዳንዳችን ውስጥ ያለ ራእይ ከሌሎች ሰዎች ራእይ ልዩ የመሆኑን ጉዳይም በምን መልኩ እንደሆነ እና ያለን እንግዲህ እነዚህ ነገሮችን እና ሰፋ ያሉ ነገሮችን በሚቀጥለው ሳምንት እናያለን በምናይበት ጊዜ ግን ከአገልግሎታችን ጋራ እያገናኘን ነው የምናየው ማለት ነው። የዛሬ በእነዚህ 6 ጥያቄዎች ላይ ለመመለስ ነው የሞከርነው። እግዚአብሔር እንዳስተማረን አምናለሁ። እግዚአብሔር ይባርካችሁ ዘመናችሁን እግዚአብሔር ይጎብኝ ተባረኩ።